ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት አደራችሁ አሁን የደረሰን ሰበር ዜና አለ እሱን አቀርብላችኋለሁ ወደ ባህርዳር ከተማ ዛሬ ሰኞ ንጋት ላይ ሮኬቶች መተኮሳቸውን የከተማይቱ ነዋሪዎች ለኢትዮጵያ ኢንሳይደር ተናገሩ ሮኬቶቹ በከተማይቱ አውሮፕላን ማረፊያ አካባቢ መውደቃቸውንም ገልጸዋል አንድ የከተማይቱ ነዋሪ ተከታታይ የሆኑ ሁለት የሮኬቶች ድምጽ የሰሙት ከንጋቱ 12 ሰዓት ከ15 ደቂቃ ገደማ እንደሆነ ተናግረዋል የሮኬቶቹ ድምጽ ከዚህ ቀደም በሌሊት ወደ ከተማይቱ ከተተኮሱት አነስ ያለ እንደነበረም ተጠቅሷል የሮኬቶቹ መተኮስ በትግራይና አማራ ክልል አዋሳኝ ቦታ ከሚኖሩ ሰዎች በሰሙ 3 ደቂቃ ባልሞላ ጊዜ ድምጹን መስማታቸውንም አስረድተዋል። ከትግራይ ክልል አቅጣጫ የተወነጨፉት የተባሉት እነዚህ ሮኬቶች አይተው የደወሉላቸው በጠለመት ወረዳ የምትገኘው የደጃች ሜዳ ከተማ ነዋሪዎች መሆናቸውንም ጠቁመዋል። በባህር ዳር የሮኬት መውደቅ ከተሰማ በኋላ የእሳት አደጋ ተሽከርካሪዎች ወደ አየር ማረፊያ ጣቢያ አቅጣጫዎች ሲሄዱ መመልከታቸውን የከተማይቷ ነው። በባህር ዳር ከተማ ላይ ከዚህ ቀደም በሁለት የተለያዩ ጊዜያት የሮኬት ጥቃቶች መፈጸማቸው ይታወሳል። የምትመለከቱት ጭስ ከጸለመት ተራራዎች አካባቢ የተተኮሰ የከባድ የሮኬት መሳሪያ ጭስ ነው። ሮኬቶቹ የወደቁት ባህር ዳር በላይ ዘለቀ አየር ማረፊያ አካባቢ ነው ተብሏል። የእሳት አደጋ ሰራተኞችና አምቡላንሶች ደርሰዋል በአሁኑ ሰዓት የደረሰውን እንግዲህ ጉዳት አሁን መረጃ ያያሰባሰብ እንገኛለን ለማንኛውም ጠቅላይ ሚኒስትሩ በሰጡት የ72 ሰዓት ጊዜያት ይሄ የተፈጸመው ይሄ ደግሞ የሚያሳየው እንግዲህ ህዋት አሁንም እብሪቱና ጥጋቡ እንዳልበረደለት ነው አሁንም ይተኩሳል የሚተኩሰው ደግሞ የባህር ዳር የአማራ ህዝብ ላይ ነውና ይህ ነገር በጣም አሳሳቢ ነው ለማንኛውም ምን አይነት አደጋ ደረሰ ሰው ተጎድቷል ተጎዳ የሚለውን ቆየት ብለን መረጃ ሰብስበን እንመለሳለን አዲስ አውቶችን ሼር ሰብስክራይብ አድርጉን ተመልሼ እስከማገኛችሁ ድረስ ጤና ይስጥልኝ